ልዩ ኮንፈረንስ በተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን አዲስ አበባ አጥቢያ ባለፉት ጊዜያት በነበሩን ድንቅ ትንቢታዊ ኮንፈረንስ አገልግሎቶች ለብዙዎች በረከትን ያመጣ ልዩ ጊዜ አሳልፈን ነበር። ዛሬም የህዝባችንን ቀንበር ለመስበር ዳግም በረከት ዳግም ፈውስን የሚያመጣ ትውልድን የመዋጀትና የመባረክ ልዩ ኮንፈረንስ የፊታችን ሐሙስ ሰኔ 2 በአዲስ አበባ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ተዘጋጀ። በዚህ ልዩ ያገልግሎት ጊዜ እግዚአብሔር አምላክ ለመርዳችን ቀብተ የሰጠን ነብይ ደረሰ ላቀውና በህንድ አገር ብቻ በእግዚአብሔር ኃይል ከ2300 በላይ ቤተክርስቲያኖችን መመስረት ከቻሉት ከሬቨራንድ ዶክተር ፒተር ፕርካስም ጋር ልዩ የሆነ ቀንበር የሚሰበርበት ድንቅና ተአምር የሚሆንበት ትውልድን የመዋጀትና የመባረክ ኮንፈረንስ ይሆናል። When the Holy Spirit's anointing comes upon you, he enables you to do those things in a powerful way. That's what called the anointing of God is. ሙሉምናት ወድሜ የእንጀራ እናትና የእንጀራ እናትና አዩ አየለ ማን ነው? አየለ ስሜ ነው። ታሪኳ ማናት? አንቺ ራስሽ ታሪኳ ነው። እመቤት እሙ ነው ያሳየኛል። እሙ ምንሽ ነች? ምንሽ ነው? ምንቻ አክስት ነው? የእናትሽ ስም የሺ ነው። እናትሽ ቤት ውስጥ የተሰራ መርገም አያለው። አባት በህይወት የለም። የለማ ጌቾ? አዎ ጌቾ። ጌታቸው እናት ታማለች። ለሷ ብዬ ነው የመጣሁት። እናቱ ደግሞ ጭንቅላቷ ላይ በሽታ አለ። እውነት ነው? እንዴ ያያለ? እውነት ነው? ታዲያ ለፊታችን ሐሙስ ሰኔ 2 እግዚአብሔር አምላክ በቀጠረው ቀጠሮ መሰረት አዲስ አበባ ሳሪስ አቦ የርሻ መሰረዎች ኮርፖሬሽን ፊል ለፊት በመትገኘው ቤተክርስቲያናችን አጥቢያ ከማለዳው አንድ ሰዓት ጀምሮ በመገኘት የዚህ መለኮታዊ በረከት ተካፋይ ሆኑ። ከቅባቱ ፍሬ ተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ